ፍቃድ ያለው ነገር አሰረኝ እኔ 3 ሳምንት አስረኝ አሁን ማኪናዬ እስር ቤት ነው አለው የት ነው ያለው ማኪናው አዋሳ አዋሳ ጉምሩክ ታስሮ ነው ያለው ታስሮ ነው አለው ማኪናም ታስሮ ነው አለው ፍቃድ አለው ባለቤቱም እየከሰሰ ነው እኔም እየከሰስኩ ነው እኔም እስካው ምንም ፍርድ አልተገኘም እስካው አሁን ማኪናዬ ይውጣ ነው የምትለው አዎ ከተማ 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 ከበደ ነኝ ና አልዚጋ ይገባሃልልታ ልቤ ጸንዳ ልቤ ባንተ ጸንዳ ደስ ያለውልታ ጭብጨባ ለጌታ ልቤ ጸንዳ ልቤ ባንተ ጸንዳ ሲ አለልታ ጭብጨባ ለጌታ አንተ ከተማ ነህ ከተማ ነህ ማኪና ወደ ጂስ ገባ ነው ማየው ማኪና ወደ ጂ ገባ ነው አሜን እንዲያ ረገ የነገ ሐሙስ ሄደ አናግራችሁ ማኪናዬን ይፈልጋል ብለ አናግራችሁ አሜን ሂድ ማኪናዬ እዚ በር ላይ አቆመ እዚ ስትመሰክር ነው ማይክ አሜን ሆኖልሃል ሲ ደስ ያለውን ታለ ጌታ ሃሌሉያ አንደ ቆምስቲ አንተ ራስህ እነምልህ ጌታ ሆይ የኔ ማኪና የኔ ማኪና በሰው እጅ በሰው እጅ በሰው እጅ ወደ ኃይለ ገርመንት አንተ ምን አለ ኃይለ ገርመንት እዚ ነው ተጋጨው ተጋጨ ሰውዬ ራሳክሜ ሁሉ አሳካሰከም በኋላ በውስጥ አዋቅነት ወደ 141000 አውጥተ ወዲ ተብሎ ያንተ ማኪና ከእጅ ወጥቷል ማኪናው ታስሮ ነው ማየው ከሁለት ቀን በኋላ ማኪና ከዚህ ከተማ ወጥቶ ሌላ ቦታ ሊሄድ ያለ እጉደ ነው ማየው ጠጋ ብዬ ታርገሩ አያለው 3 1 8 3 1 7 አያለው ያንተ ማኪና ነው ና ተለብ ለወርዚ አገረው አለ ከተደረገልኝ ቸር ነው የኔ አባሳሬ ዳያቆበት አንደበቴ ልክፈት ላውራውን መስክር ከጌታ ሄደን አላውቅም ክብር አንድ ሰው ሲ አለበ እንደዋዝ ተረሳ ያህል ነገር አለበ እንደዋዝ ብዙ ጭብጨባን ታለ ጌታ ኢየሱስ ቤቴ ሲገባ ኢየሱስ ወደ እኔ ሲመጣ ኢየሱስ ቤቴ ሲገባ ወደ ሃሌሉያ እናንተ የዘጋችሁን መዝገብ እግዚአብሔር ይከፍታል አሜን እናንተ የዘጋችሁ መዝገብ ይከፍታል አሜን እስቲ ነገር አይበላሽም ነገር አይበላሽም አንተ ነገር ሁሉ ካንተ እንቢ ብሎ ማኪና ሰጠ ከእጅ ወጥቶ አንድ ወርም አይደለ ሁለት ወርም አይደለ ሶስት ወርም አይደለም ረጅም ጊዜ ሆኖ አሳክመሃል ወጪ አውጥተሃል ካንተ ጋር ያለው ሰው ንግግር የሚችል ሰው ያለው ሰው ነው አንተ ማንንም ሰው የለም ማኪና ቆሞ ነው ያለው ታሶ ነው ማየው ቀጠሮም የለም ማኪና ከእጅ ወጥቶ በአይኒ ማየት አልቻልክም እኔ ቆም የሞሮ ይሄን ማኪና ታርጋ 3 የሆነ 183 17 የሆነ ማኪና አየው ቆሞ ነው ያየው አንተ በረከት ነህ ፍትና ማኪና ውሰድ ወልርታ ሰራለ ጌታ እየገለደ ወዳጄ ወዳጄ እቸር ከፋርገና መስገደሲ የራሴን ወዳጄ ወዳ ሃሌሉያ በጌታ ፍቶ እኛና ምናገረው ለረጅም ጊዜ ከጆቻቹ የወጣው ነገር የሰራዊት ጌታ በፍጥነት አሜን ተደውሎ አሜን ተፈልገ አሜን ናና ውሰት አሜን አሁን ትችላለህ አሜን ለዛ ነው ቅድም ብያለሁ ከዚህ በኋላ ተበዘብዛለህ እንጂ አትበዘበዘም አሜን ገንዘብ አይበዘበዘም አሜን እናቱ አይበዘበዘም ምርኳቹ ይመለሳል ታሪክ ይቀየራል አሜን አንተ ነው እስቲ ወርዚ ቶሎ የምት ወርዚ አዎ አሳልፋቸው ወርዚ እስቲ ጌታ ሆይ ጌታ ሆይ ሻሽማኔ ምን አለ ሻሽማ ገረን ሁሉ ጠቅላላ ያንከራተተኝ አሁን ዲያርኩ ሻሽማኔ ሻሽማኔ ነው አዎ ነገር ያለው ነገር ሻሽማኔ ነው ይግባኝ ብዬ ቆይ ቆይ አንተ ወርዚ ያገረ ይመጣ ለይግባኝ ሳይሆን ጠፍተ ተሸሽገ ሶይ እንዳይሰማ ሾልከ መተ ተደብቀ ነው ማይኪ ተደብቆ ነው ማይኪ ወርቁ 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 እኔ ነኝ አንተ ነህ ከዛሬ ጀምሮ አትደብቀ ከእንግዲህ አልፈራ ምን ይሆን ብዬ ያስኩንታና ሆነኝ ጋሻዬ ጥሎኛል ሄደ መንገድ ላይ ትቶ እና ልጄ ያለ እጄን ጎትቶ እጆቻችሁን ከፍ አድርጉና ሲ እየክልነ ወዳጄ
ወዳጅ ወዳጅ የራሴን የራሴን ወዳጅ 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 አዎ ወዳጅ የሚሏቸው አንድ ቀን ሲለዩ የቅርብ ያልኳቸው ካንተ ሲስተያዩ ግን አንተ ጽደ የማትሄድ ማትገዳ ሃሌሉያ ይሄ መስገብ አሁን ድንም የሆነው ወርቁ አቤት እዚህ ቦታ ያቆመ ጌታ ነው እዚህ ጉባኤ ያለ የጌታ መልአክ አለ እዚህ ቦታ ቆም ያለው ወርቁ ናየው ክብ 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 ሷነች ተክላላ ገንዘብ እየሰጠች ያስፈረደች ኤው 6 አመት ነው 8 አመት ስታንከራት አሁን ስሙ አሁን ስሙ በዛሬ ቀን በኋላው በዚህ ችሎት ይሄ መስገብ አሜን ወደ መስገብበት አሜን እልልታ ሰይ አቻብላብላ ካብናም ዘንድሮ ያንተ ቸርነት ስንቱ ተቆጥሮ ስንቱን ጨለማ አሰጋገርገን ከምን ለብቀው በላ ጨብጨባ ለጌታ እግዚአብሔር ሆይ እንዴት ድንቅደ ለሳችን ረካት በጎበኘት እያቃሰደ ተመለሰለ ስበይ ባርኩት የድን ጌታ በጨብጨባ ሲ አማኑኤል ሆይ ሃሌሉያ በዚህ አይን ለመጀመሪያ ጊዜ እዛ ቆሞ አየው ስንት አገር ያለ ጌታ በማያሻማ ሁኔታ ሻሽማኔ ወሰደኝ አሳየኝ ሁሉ አሳየኝ ሁሉ አሳየኝ ሁሉ አሳየኝ አንተም በዚህ ሰዓት ኩላሪቲ ያማል ልብ ያማል ሳምባ ያማል ይሄ እንዴ ነው የምትለው ከዛሬ በኋላ ይሄ መዲያነት ካንተ ተነስተዋል አሜን አዲስ ልብ አዲስ ሳምባ አዲስ ኩላሊት ተወስኖ አልቆ ሙሉ ምስጋና ለኢየሱስ በቅርብ ቀን እዚህ ቦታ ቆመ ለምትመሰክራለህ ሲ ያማረኖ ዘመረ ያማረነ ዶሮይ ጨብጨባ ለጌታ አሁን ይዘህት ደስ ያለው ቦታ ሄዶ ቼክ አድርጎ ተመርምሮ ከፊታችን ባለው ማክሰኞ ቀን እዚህ አዲስ አበባ አጥቢያ ላይ ለምዝጋና እንገናኛለን ይሄን ይዘህት የዚህ ውሳኔ ማለቁ መታቆ ይሄኛው ፎስ ነገር ሲታይ ይሆናል ሂድ ቼክ አድርግ ሲትሄድ የምን ልብ የምን ሳምባ የምን ጉበት ማን ነው ያለክ ደስ ያለው ለጌታ ሳይቀየር ሁሉ እንዳለ ሳመሰገን ባብላጉዴባ ምድረ በዳን የሚያነበል በረሃው ገነት አደረገ ኢየሱስ ጌታ ነው አንዴ ይቆማሉ እዛ ጋር እዛ ጋር አንዴ ይቆማሉ ይሄ ሰው አንደኛ ሁለት ካንሰር ያለው ነርቭ ያለው ሱካር ያለው ግፊት ያለው እጢ ያለው መናገር አይችልም መሄድ አይችልም መብላት አይችልም መጠጣት አይችልም ሐክሞች ሁሉ ጉዳይ ከባድ ነው ብለዋል አይደለም አሁን እንዴ ነው የሚሆነው ከዛሬ ጀምሮ እጢው ይጠፋል አሜን ሁለቱም ካንሰር ይጠፋል አሜን ነርቭ ይጠፋል አሜን ምላሱ ይናገራል መያዝ ይጀምራል ና ተራመድ ተራመድ አሁን ተራመድ ተራመድ ና ተራመድ አዎ ጉባኤ ያጨበጭባል አለለከታ ሰይ ይከባሃል ልልታ ክብር አለበይ ሰይ ይሆናል ይሆናል አዲስ ነገር ይሄማ ቀላል ነው ለእግዚአብሔር አሄ ዳይዳለ እጆች ከፍ ይበሉ ዳሴ ይሆናል ይሆናል ለዩ ነገር ይሄማ ቀላል ነው ለእግዚአብሔር አሄ ዳይዳለ እጆች ከፍ አርገ ዳሴ አበና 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 ትንፋሽ ከሱ ጋር እያለ ትንፋሽ እያለ ዛሬ እንኳን መጣችሁ ይሄ ጉባኤ ሁሉ ሐኪም ቢሆን ዶክተር ቢሆን እኚህ አባት ጉዳይ በሕክምና ማይቻል ከየትኛው ካንሰር ይፈወስ አንደኛ እጆቹ እግሮቹ ሁለቱም ካንሰር ምላሱ እጢው ጭምር ግራም ያጋባ ተፈጥሯል
ጌታ መልካም አይደለም? መልካም ነው። ዛሬ እዚህ ቦታ እንኳን መጣችሁ። አሜን። አሁን አሁን ማረ እንዲ ነው ማረ። ወይ ሰላም በለ። ቀስ በለ። ሰላም በለ በደንብ። ለእጆች ፎስ ለእግሮች ፎስ። አሜን። ና ተራም ድረስ ብለ። ተራመት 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 ተራመት። ለጌታ እልልታ ጭብጨባ አለ ሷ አለ ወይ? ተሳለ ለጌታ ዛሬ እዚህ ቦታ መጣችኋል። አሁን ዛሬ እስከ ማታ ድረስ ይሄ ሰው ሙሉ ተፈውሶ ነገ አይደለም የሚፈወሰው። ነገ ጣብ ፈውስ ትንቢቱ ልክ አይደለም። እኔም ልክ አይደለም። ነገ ሳይሆን አሁን ነው የሰማው። አሜን። ከዛሬ ቀን ጀምሮ በጌታ በኢየሱስ ስም ስም ያለው ይሄ እጢ ከዚህ ሰዓት ጀምሮ እልልታ ጭብጨባችሁ ለጌታ ሰይ ተሳለ ለጌታ ማህተብን ፈታ ቀንበሬን ሰበረ የእዳ ጽፈት ባንዴ ደመሰሰው ጨለማ የበርታ እልልታ ጭብጨባ ለጌታ ከፍ አርጉና ሃሌሉያ። እንዲህ ያለ ነው። ትላንትና ወደ ሐኪም ቤት ሄደን ሰርጀሪ ቀጥሮ ቦታ ከያዘን በኋላ ብር ሁሉ ካስያዘን በኋላ አንድ ቻንስ እዚህ ሀገር ነቢይ የለም ለቸርች ውሰዱኝ አይሆን ብሎ ብር አስይዘን ያለ እምቢ ብሎ ወደዚህ ቦታ መጣ። ዛሬ እስቲ ለሙከራ መጣን። ጉባኤ ለጌታ ክብር ያመጣል። ይፈወሳል ሲባል ሰማሁና ፈጠኝ ከቤቱ መጣውና ቃሌን አድርግ ብሎ ትዛዝ ሲያሰኝ የመዳኔን መንገድ ሲጠቁመኝ አላልኩም አባላላ ፋርፋ አልልኩም ወደዚያ ልጠፋ አላልኩም አባላላ ፋርፋ አልልኩም። ጭብጨባ ለጌታ ሲ ይፈውሳል ሲባል ሰማሁና ፈጠኝ ከቤቱ መጣውና ቃሌን አድርግ ብሎ ትዛዝ ሲያሰኝ የመዳኔን መንገድ ሲነግረኝ አላልኩም አባላላ ፋርፋ። ሃሌሉያ። እጃችሁን ከፍ አድርጉልኝ። እንዲህ ይሆናል። አሜን። በሕይወታችሁ ማትፈልጉ የተኛው መዝገብ ዛሬ ማታ ይዘጋል። አሜን። መዝገቡ ይዘጋል። አሜን። ሞት አይሆንም። አሜን። ሐዘን አይሆንም። አሜን። ጨለማ አይሆንም። አሜን። እሰኔ አይሆንም። በሳንዴ አይሆንም። ከዛሬ ጀምሮ ለብዙዎቻችሁ መልካም ይሆናል። አሜን።